ሰላም ይብዛላችሁ የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን። ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሶፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል 45ኛ የስራ አስፈጻሚ ኮሚቴ የኢትዮጵያ ቃለ ሕይወት ቤተክርስቲያን ኩሪፍቱ ማዕከልን በተመለከተ የተሰጠ መግለጫ። የካውንስሉ መስራች አባል የሆነችው የኢትዮጵያ ቃለ ሕይወት ቤተክርስቲያን በህጋዊ መንገድ በባለቤትነት ለረዥም ዓመታት ስታለማውና ህብረተሰቡን በሚጠቅም ሁኔታ ስታገለግልበት ከነበረው የኩሪፍቱ ቃለ ሕይወት ማዕከል በኃይል ተቀንሶ ለግለሰቦች የተሰጠውን ቦታ እስካሁን ድረስ እንዳልተመለሰ የሚታወቅ ነው። ቤተክርስቲያኒቱ ጉዳዩን በጥንቃቄ በመያዝ ያለ አግባብ የተወሰደውን ቦታ እንዲመለስ ጥረት ብታደርግም ፍትህ ማግኘት ባለመቻሏ የአባላት ድምፅ ለሆነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመልክታ፣ ካውንስሉም ተቋሙ ሁሉንም የወንጌል አማኞች አብያተ ክርስቲያናት ሲያገለግል የቆየና እያገለገለ ያለ መሆኑን በመግለጽ ጉዳዩ ለሚመለከታቸው ሁሉ አቤቱታውን በማሰማት ላይ ይገኛል። በመሆኑም ነሐሴ 15 ቀን 2016 ዓ.ም ጉዳዩ እስከዛሬ ድረስ ፍትሐዊ ምላሽ እንዳላገኘ የተገነዘበው የካውንስሉ 45ኛው የስራ አስፈጻሚ ኮሚቴ የተሰማውን ልባዊ ሐዘን በመግለጽ ይህ ባለ 5 ነጥብ የአቋም መግለጫ ለሚመለከተው አካል ሁሉ በልዩ ልዩ መንገድ እንዲደርስ ወስኗል። አንደኛ፣ የኩሪፍቱ ማዕከልን በተመለከተ እየተላለፈ ያለው ጩኸት የ35 ሚሊዮን የወንጌል አማኝ ድምፅ መሆኑን በመገንዘብ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የቢሾፍቱ ከተማ መስተዳደር ያደረሰብንን በደል በማስተካከል ፍትህ እንዲሰፍን ያደርግልን ዘንድ እንጠይቃለን። ሁለተኛ፣ የኦሮሚያ ብሔራዊ ክልላዊ መንግስት ይህ ጉዳይ የህዝብ ጥያቄና አቤቱታ መሆኑን በመረዳት የክልሉ አስተዳደራዊ መዋቅር አካል የሆነው የቢሾፍቱ ከተማ መስተዳደር የወሰደውን ህገወጥ እርምጃ እንዲያስተካክል እንዲያደርግልን እንጠይቃለን። ሶስተኛ፣ የቢሾፍቱ ከተማ መስተዳደርም ላለፉት ረዥም ዓመታት በቃለ ሕይወት ቤተ ክርስቲያን ባለቤትነት ስር ከፍተኛ መንፈሳዊና ማህበራዊ አገልግሎት ሲሰጥ ከቆየው የኩሪፍቱ ተቋም ቀንሶ ለግለሰቦች የሰጠው ቦታ አጥሩን በማፍረስ ወደ ነበረበት እንዲመለስ በድጋሚ በህዝብ ስም እንጠይቃለን። አራተኛ፣ መላው የወንጌል አማኝ ምእመንና ጉዳዩ አሁንም ፍትሐዊ ምላሽ ያላገኘ መሆኑን ተረድቶ ችግሩ መፍትሄ እስከሚያገኝለት ድረስ በጸሎትና ፍጹም ሰላማዊ በሆነ መንገድ ድምፁን በማሰማት እንዲቀጥል እንዲሁም በቤተ ክርስቲያኒቱና በካውንስሉ የሚሰጠውን ቀጣይ አቅጣጫ በትዕግስት እንዲጠባበቅ አደራ እንላለን። አምስተኛ፣ በመጨረሻም አንዳንድ ወገኖች የኩሪፍቱ ማዕከል ጥያቄ በእርቅ ፍጻሜ እንዳገኘ በማስመሰል የሚያወሩት ከእውነት የራቀ መሆኑንና ከማንኛውም አካል ጋር የተደረሰ ስምምነት አለመኖሩን ለሁሉም ለማሳወቅ እንወዳለን። ነሐሴ 15 ቀን 2016 ዓ.ም አዲስ አበባ። በቢሾፍቱ ከተማ አስተዳደር የቃለ ሕይወት ቤተ ክርስቲያን የመብት ጥያቄን ለማዳፈን የተሰራ መሆኑን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽህፈት ቤት ኃላፊ ፓስተር ጌትነት ለማ ተናገሩ። ፓስተር ጌትነት ከናሁ ቲቪ ጋር ባደረጉት ቆይታ እንደተናገሩት ለጠቅላይ ሚኒስትር ጽህፈት ቤትና ለሚመለከታቸው አካላት በቀረበው ጥያቄ እስካሁን የተሰጠ ምላሽ አለመኖሩን ገልጸው ይባስ ብሎ ሌላ ይዞታዎችን ለመንጠቅ እየተጣረ መሆኑን አስረድተዋል። የተፈጠረው ውዝግብ በንግግር የተፈታ በማስመሰል የመብት ጥያቄውን ለማጥፋት ተስፋ ለማስቆረጥና ጥያቄውን ለማዳፈን እየተሰራ ነው ሲሉ ገልጸዋል። ቤተክርስቲያኒቱም ሆነ ካውንስሉ በማያውቁበት መንገድ ማንነቱ የማይታወቅ አካል ጉዳዩ በንግግር ተፈቷል የሚል ሪፖርት ለጠቅላይ ሚኒስትር ጽህፈት ቤት ማቅረቡንም ገልጸዋል። ፓስተር ጌትነት አክለውም በቤተ ክርስቲያኒቱ ይዞታ ላይ ያለው የታጠረው አጥር እንዲፈርስና በቤተ ክርስቲያኒቱ ላይ ለተፈጸመው በደል ከከተማ አስተዳደሩ ይቅርታ መጠየቅ እንዳለበትም አሳስበዋል። ወደ ቢሾፍቱ ከተማ አስተዳደር ስመለስ ግን በጣም የደነደነ ልብን ያለው ፈጽሞ ለመመለስም ሀሳቡ የላቸውም። እንደውም አሁንም ተጨማሪ እንኳን መመለስ አይደለም ሌላም ቦታ እንጨምራለን እንወስዳለን የሚል አቋም እንዳላቸው የዛው የማዕከሉ ኃላፊዎች እና ቤተ ክርስቲያኑ ታሳውቀናለች። ይሄ ብዙ አያስኬዳቸውም። በቃ ክርክሩ ይቀጥላል። እኛም አንተውም እነሱም አይተውም፣ ክርክሩ ይቀጥላል። ታሪካዊ ጸብ ነው የሚፈጠረው ማለት ነው። አንተውም እኛ የመጨረሻዋ ያንን ግቢ ለቀው ወጥተው ቤተ ክርስቲያኒቷ እዛ ቦታ ላይ የሚፈለገው ልማት ማልማት እንድትችል ደብዳቤ እስከሚሰጣት ድረስ አንተውም። ያን ብቻ አይደለም ይቅርታም እንፈልጋለን። ቤተ ክርስቲያን ግቢ ሚኒሻ ገብቶ የቤተ ክርስቲያን ንብረት ስላጠረብን ስለተደፈረን ይቅርታም ይፈልጋል። ኦፊሻል ይቅርታ እንፈልጋለን። ወንጌል አማኝ 35 ሚሊዮን የወንጌል አማኝ ማህበረሰብ ከቢሾፍቱ ከተማ አስተዳደር ይቅርታ እንድንጠየቅ እንፈልጋለን። ይቅርታ
ማረጉ ከሆነና ይሄንን ቦታ የማይለቁልን ከሆነ ግን የህዝብ ጩኸት ከቀን ወደ ቀን እየጨመረ እየባሰ ይመጣል። በኢትዮጵያ ገነት ቤተክርስቲያን የልማትና በጎ አድራጎት ድርጅት ከፊዳ ጋር በመተባበር የኢትዮጵያ ሃይማኖት መሪዎች በሰላም ግንባታ ላይ ያላቸው ሚና በሚል መሪ ቃል ጥናታዊ ጽሑፍ ቀርቦ ውይይት ተካሄደ። በመርሃ ግብሩ ከተለያዩ ሃይማኖት ተቋማት ጥሪ የተደረገላቸው መሪዎች የተካፈሉ ሲሆን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጻፊ ቄስ ደረጀ ጀንበሩ የሰላም ጉዳይ የእምነት ተቋማት ጉዳይ ነው ሲሉ መልእክት አስተላልፈዋል። መርሃ ግብሩ በተለያዩ ሃይማኖት አባቶች ጸሎት በማድረግ የተጀመረ ሲሆን በሰላም ጉዳይ ላይ የሚያተኩር ጥናታዊ ጽሑፍ ቀርቦ ውይይት ተደርጓል። የሰላም ጉዳይ የአብያተ ክርስቲያናት ኃላፊነት ነው፣ የእምነት ተቋማት ድርሻ ነው ብዬ ነው። የፖለቲከኞች በኋላ ቀጥሎ የሚመጣ የመጀመሪያ ስራችን ሰላም፣ በሰላም ዙሪያ ላይ ምክንያቱም የምናመልከውን አምላክ ጌታ ኢየሱስ ክርስቶስ የሰላም ንጉስ፣ መጽሐፍ ቅዱስ የሚለው የሰላም ንጉስ ነው። የሰላም ንጉስን እያመለኩ እያገለገሉ ስለ ሰላም አለመስራት አይቻልም። ስለዚህ መልእክታችን ሰላም መሆን አለበት፣ ትምህርታችን በዚያ ላይ መሆን አለበት እና ቅድሚያ ኃላፊነታችን ድርሻችን እንደ ቤተ ክርስቲያን ይሄ ነው ብዬ ነው የማምነው እና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናትም አባላቱን የሚያበረታታው በዚህ ጉዳይ ላይ ይበልጥ ትኩረት እንዲሰጡና እንዲሰሩ የኢትዮጵያ ገነት ቤተክርስቲያን ከፊዳ ጋራ እየሰራችሁ ስላላችሁት ከልብ ነው የምናመሰግነው። ደስም ይለናል። ሰፖርት የምናደርገው የምንደግፈውን ጉዳይ ነው። መጋቢት አምራት ታሪኩ እባላለሁ። የኢትዮጵያ ገነት ቤተክርስቲያን ፕሬዚደንት በመሆኑ አገለግለው። ቤተክርስቲያናችን በመላው ሀገሪቱ ውስጥ ተንቀሳቅሳ ታገለግላለች። ከምታገለግልባቸው አገልግሎቶች አንዱ ደግሞ ሰዎችን በሁለንተናዊ መንገድ የማገልገል አገልግሎታችንን ነው የምንሰጠው። ከዚያ ውስጥ እንግዲህ የኢትዮጵያ ገነት ቤተክርስቲያን የልማትና የበጎ አድራጎት ተቋማችን ደግሞ በስምንት በሚጠጉ ክልላዊ መንግስታት መካከል ይህንን ስራ እንሰራለን። ዛሬ በዚህ ስፍራ እያደረግን ያለ ነው ስልጠና ደግሞ የኢትዮጵያ ሃይማኖት አባቶች ሚና ወይም የመሪዎች ሚና በሰላም ዙሪያ ላይ ትላንትና፣ ዛሬና ነገ በሚል ነው እያደረግን ያለ ነው። እንግዲህ የኢትዮጵያ ገነት ቤተክርስቲያን ለሰላም አንዱ ኃላፊነታችን እንደሆነ እናምናለን። ከዚህ የተነሳ ሰላም ደግሞ ከግለሰብ የሚጀምር ሲቀጥል ደግሞ ከቤተሰብ አልፎም ደግሞ በሀገር ደረጃ መሰራት እንዳለበት ስለምናምን የመሪዎች ሚና ደግሞ ለዚህ ነገር ከፍተኛ መሆኑን ስላወቅን የየቤተ እምነት መሪዎችን ከተለያዩ የእምነት ተቋማት ከኢትዮጵያ እስልምና፣ ከኢትዮጵያ ኦርቶዶክስ፣ ከካቶሊክ እንዲሁም ደግሞ ከአባገዳዎች እና ከአደሲንቄዎች በመጥራት በዚህ ላይ ብሔራዊ የሆነ የሰላምን ጉዳይ እያወራነን ያለ ነው። ሊበን ጸጋ ይባላለው። የኢትዮጵያ ገነት ቤተክርስቲያን ልማትና በጎ አድራጎት ድርጅት ኤክስኪዩቲቭ ዳይሬክተር ነኝ። ዛሬ የተዘጋጀው የናሽናል ዲያሎግ ዘ ሮል ኦፍ ሪሊጂየስ ሊደርስ ኢን ፒስፉል ኮኤግዚስተንስ ኢን ኢትዮጵያ የስተርዴይ ቱዴይ በሚል ነው። ይሄ ማለት ምንድን ነው? የሃይማኖት መሪዎች በኢትዮጵያ ሰላም ግንባታ ላይ ያላቸው ሚና ምን ይመስላል በሚል ነው ማለት ነው የተዘጋጀው። ሁለት ስኮለር ከአዲስ አበባ ዩኒቨርሲቲ ፒስ ስተዲ እና ከድሬዳዋ ዩኒቨርሲቲ የመጡ ሁለት የፒኤችዲ ባለሙያዎች ፒኤችዲ ያላቸው በሰላም ዙሪያ ላይ ጥልቅ የሆነ ምርምርና ልምድ ያላቸው ሰዎች ፔፐሮቻቸውን አቅርበው በዛ ላይ ነው የቀረበው ማለት ነው። ከዛ በኋላ ዲስከሽን ነው እያደረግን ያለ ነው። የፕሮግራሙ ተሳታፊዎች በሀገሪቷ ላይ ያሉት የሁሉም ሃይማኖት እምነት ተወካዮች እንዲገኙ አድርገናል። የኦርቶዶክስ፣ የሙስሊም፣ የኤቫንጀሊካል ክርስቲያን እንዲሁም ደግሞ ቤተ እስራኤል እና አባገዳ እና ሀደ ስንቄ በአጠቃላይ የእነዚህ የእምነት መሪዎች ተሳታፊ እንዲሆኑ አድርገናል ማለት ነው። ስለዚህ በጣም ሞቅ ያለ ፕሮግራም እና ውይይት እየተደረገ ነው። ይህም ፕሮግራም እየተገበረን ያለ ነው ለፒስ ቢልዲንግ ፕሮግራም በሀገሪቷ እና በኦሮሚያ ክልል ላይ እየተገበረን ነው። ሰፖርት የሚያደርገንም አብረን የምንሰራውም ከፊዳ ኢንተርናሽናል ጋር በሚባል ለረጅም ዓመት አብሮን ሲሰራ የነበረ ፓርትነራችን ነው ማለት ነው። ስለዚህ በአጠቃላይ ይህ ፕሮግራም የተሳካና ውጤታማ እንዲሁም በሀገር ደረጃ ከ50 ሺህ በላይ
ሰዎችን አክሰስ ማድረግ ጀምረናል። በተለያዩ ወርክሾፕ፣ ዲያሎጎች እና በተለያዩ ኢቨንቶች የሰላም አምባሳደር ከመሆን አኳያ ትልቅ ኮንትሪቢሽን እያደረግን እንገኛለን። አሁንም በቀጣይ በተለያዩ ክልሎች ላይ ለመስራት በዝግጅትና በእቅድ ላይ እንገኛለን ማለት ነው። በአንድ ጀንበር 600 ሚሊዮን ችግኝ በሚል እንደ ሀገር እየተካሄደ ባለው የአረንጓዴ አሻራ የማሳረፍ መርሃ ግብር ነሐሴ 17 ቀን 2016 ዓ.ም የሃይማኖት አባቶች የአረንጓዴ አሻራ ችግኝ በመትከል አሳርፈዋል። የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የአዲስ አበባ ሃይማኖት ተቋማት ጉባኤ አመራሮች፣ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት ዲፕሎማቶችና ታዳጊዎች በተገኙበት በአይሲቲ ፓርክ አከናውነዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ባለፉት 5 ዓመታት የአረንጓዴ አሻራ መርሃ ግብር ላይ አባል ቤተ እምነቶችን በማስተባበር የነቃ ተሳትፎ ያደረገ ሲሆን የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በዘንድሮም ዓመት በከተማ ደረጃ በክፍለ ከተማና ወረዳዎች ጨምሮ ከ33,000 በላይ ችግኞች እንዲተከሉ አስተባብሯል። መረጃውን ከአዲስ አበባ ሃይማኖት ተቋማት ጉባኤ ያገኘ ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የሁለት ቀን ስልጠና አካሄደም። ስልጠናው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ከላይፍ ኢን አባንዳንት ጋር ባደረገው አጋርነት የተዘጋጀ ሲሆን ከአዲስ አበባ ቀጠና ከአራቱም ምረቶች የተውጣጡ 35 መጋቢዎች በስልጠናው ተካፍለዋል። መጋቢዎቹ ስለ ስልጠናው ጠቃሚነት የተለያዩ አስተያየታቸውን ከሰጡም በኋላ የምስክር ወረቀት በመስጠት ተጠናቋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ አገኘን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ደቡብ ኢትዮጵያ ሲኖዶስ የልማት ኮሚሽን ከኖርዌይ ቤተ ክርስቲያን ተራድኦና ከዩኤን ጋር በመተባበር ጾታን መሰረት ያደረጉ ጥቃት ለመከላከል የሚያስችል የግንዛቤ ማስጨበጫ ፕሮግራም በሐዋሳ ከተማ አካሄዱ። በፕሮግራሙ ላይ ከወንጌል አማኞች ከካቶሊክና ከግሬት ኮሚሽን የተውጣጡ ተሳታፊዎች ተገኝተዋል። መርሃ ግብሩ በሴቶችና ልጃገረዶች ላይ የሚደርሰው ጾታዊ ጥቃት የሚጸየፍ ትውልድ መፍጠር የሚል ዓላማም የነበረው እንደሆነ ተገልጿል። በፕሮግራሙ ከአቶቴ እስከ ታቦር መካነ ኢየሱስ ቤተ ክርስቲያን ድረስ የእግር ጉዞ የተደረገ ሲሆን በጉዞ ወቅት ተሳታፊዎች የተለያዩ ጽሑፎችና የድምፅ መልእክቶችን በማሰማት በሴቶችና ልጃገረዶች ላይ የሚደርሰውን ጥቃት አውግዘዋል። በተጨማሪም በክሬት ኮሚሽንና በሪፈራል መካነ ኢየሱስ ወንድ ወጣቶች መካከል የእግር ኳስ ውድድር የተካሄደ ሲሆን የውድድሩ ዓላማ ወንዶች ጾታዊ ጥቃትን ለመከላከል ያላቸውን ቁርጠኝነት ለማሳየት እንደሆነ ተገልጿል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ አገኘን። ቸርች መልቲፕሊኬሽን ጎስፕል ሚኒስትሪ በክፍለ ሀገርና በገጠሪቱ ክፍል ለሚገኙ ሚሽነሪዎች ወንጌልን ለማሰራጨት የሚረዳ ለፈጣን ትራንስፖርት አገልግሎት የሚጠቅም የሞተር ሳይክል ስጦታ ከወንጌላውያን አብያተ ክርስቲያናት ህብረት ለመጡ ሚሽነሪዎች ሰጠም። የሚኒስትሩ ፕሬዚዳንት ፓስተር መዝገቡ ጸምሩ ዓላማችን በመላው የኢትዮጵያ ወንጌል ተሰራጭቶ ማየት ነው ሲሉም ተናግረዋል። ስሜ መዝገቡ ጸምሩ ይባላል። የማገለግለው ደግሞ ቸርች መልቲፕሊኬሽን ጎስፕል ሚሽን ሚኒስትሪ ውስጥ ነው። እዛ አገልግሎት ውስጥ በፕሬዚዳንትነት አገለግላለሁ። ቸርች መልቲፕሊኬሽን ጎስፕል ሚሽን ሚኒስትሪ በመላው ሀገሪቱ ቤተክርስቲያን ተከላ ደቀ መዝሙር በማድረግ መሪዎችን በማብቃትና እንደዚሁም ደግሞ በተለያየ ስደት ውስጥ ያሉ ቅዱሳንን በማገዝ የሚያገለግል መንፈሳዊ ተቋም ነው። እንግዲህ ሚኒስትሪያችን ከሁሉም ቤተክርስቲያናት ጋር ጤናማ ከሆኑ የወንጌልን ዓላማ ይዘው ከተነሱ የወንጌል አብያተ ክርስቲያናት ጋር አብሮ የሚሰራ መንፈሳዊ ተቋም ነው። ባለፉት ዓመታት በጣም አስደናቂ የሆኑ የእግዚአብሔርን ስራዎች በምድራችን አይተናል። እንግዲህ በምንሰራባቸው አካባቢዎች ይህን የእግዚአብሔርን ስራ የሚሰሩ ታላላቅ የእግዚአብሔር አገልጋዮች፣ ሰዎች፣ ሚሽነሪዎች አሉ። ስለ እነሱ በጣም እግዚአብሔር እናመሰግናለን። አገልግሎታችን 351 ቦታዎች ላይ የወንጌልን አገልግሎት እየሰጠ ይገኛል። በእነዚህ ቦታዎች ደግሞ በአስር ሺዎች የሚቆጠሩ ጢሞቴዎሶች ወይንም ግራስሩት ቸርች ፕላንተርስ አሉ። እንግዲህ ዛሬ በዚህ ያለነው ደግሞ ይህንን አገልግሎት ስናገለግል በዛ የሚያስተባብሩ አገልጋዮች የሞተር ሳይክል ድጋፍ የምናደርግበት ቀን ነው ማለት ነው። ይህንንም ደግሞ ዛሬ ከኛ ጋር ለማድረግ ከተለያዩ ክልሎች የመጡ የኢትዮጵያ ወንጌላውያን ቤተክርስቲያናት የክልል መሪዎች በመካከላችን አሉ ማለት ነው። ስለዚህ ዛሬ ይህንን የምናደርግበት ፕሮግራም ነው። ዛሬ እንግዲህ ለምስራቅ ወንጌላውያን ቤተክርስቲያናት ከእንደገና ደግሞ ለሐረር አካባቢ፣ ቤኒሻንጉል ጉሙዝ፣ አሪሲና ባሌ ዞን፣ ምስራቅ ሸዋና አሪሲ ዞን እና እንደዚሁም ደግሞ ከደቡብ ኢትዮጵያም ለነዚህ አካባቢዎች ነው ዛሬ ስጦታ የምናደርገው። ዓላማችን ወንጌል በመላው ኢትዮጵያ ተሰራጭቶ ያልተደረሱ የህዝብ ክፍሎች በወንጌል ተደርሰው ማየት ነው። እግዚአብሔር ይረዳናል። ጋቢ አምሳሉ ደስታ እባላለሁ። የሐረር ወንጌላውያን አብያተ ክርስቲያናት ህብረት ጸሐፊ ነው። ስለዚህ ከሐረር ነው የመጣሁት።
እንግዲህ የሀያ ሚኒስትሪ በሀረርና አካባቢው ባለው የወንጌል እንቅስቃሴ ባለፉት ጥቂት ዓመታት ከፍተኛ ድጋፍ እያደረገልን ነው። ዛሬ ደግሞ በዛ አካባቢ ለምናደርገው የወንጌል እንቅስቃሴ ይህንን የሞተር ድጋፍ በማድረጉ በጣም ደስ ብሎናል። እግዚአብሔር ይባርካችሁ ማለት እንወዳለን። መጋቢ ክፍሌ ስም ይባላለው። ከቤኒሻንጉል ጉሙዝ ነው የመጣው፣ ከአብያተ ክርስቲያናት ማለት ነው። መጀመሪያ እግዚአብሔር እናመሰግናለን ይህን እድል ስላገኘን። ይሄ ነገር ለሚጠቅመን የእግዚአብሔር ስራ እንድንስራ ነው። የእግዚአብሔር ቃልም እንደምናገር ሁሉም ወደ እግዚአብሔር ቃል እንዲመጡና ጌታን እንዲቀበሉ ለስራ በጣም ምቹ ሁኔታ ስለሆነ ይህንን እድል ማግኘታችን በጣም እግዚአብሔር እናመሰግናለን። በእነሱ በኩል ይሄ የመጣ ደግሞ ወንድማችን መዝገቡ እግዚአብሔር ይባርክ እንላለን። ስሜ ዳዊት ጫላ እባላለሁ። የመጣውበት ከምስራቅ ሸዋ ዞን ወንጌላውያን አብያተ ክርስቲያናት ህብረት ነው። ይህ ምስራቅ ሸዋ ዞን ወንጌላውያን አብያተ ክርስቲያናት ህብረት ከሲኤምጂ ጋራ ረጅም አመታት ሆኗል። አብሬን ማገልገል ከጀመር ነው። በእኛ አገልግሎት በጣም የሚደግፉን በሚሽነሪ በጣም ይደግፉናል። ይሄ አሁን ደግሞ ይሄ ሞተር በመምጣት በጣም ደስ ብሎናል። ምክንያቱም ይሄ ምስራቅ ሸዋ ዞን ወንጌላና ቤተ ክርስቲያናት 17 የወንጌል የአብያተ ክርስቲያናት የገጠር ህብረት አለ፣ 15 ደግሞ የከተማ ህብረት ነው ያለ ነው። ስለዚህ ይሄንን ሞተር ለማግኘት ረጅም ኪሎ ሜትር ሄዶ ለሚያገለግል አገልጋዮቻችን በጣም ስለሚረዳን በጣም እግዚአብሔር ይባርካችሁ ማለት እንፈልጋለን። ፓስተር ወንደሰን እባላለሁ። የመጣሁት ከአዲስ አበባና አካባቢው የአማኑኤል ህብረት ቤተክርስቲያን ዞን ጽህፈት ቤት ነው። ሲኤምጂም በተደጋጋሚ ለእኛ ድጋፍ ሲያደርግልን ነበር። በተጂ አካባቢ ለሚገኙ ሚሽነሪዎቻችን ዛሬ የሞተር ሳይክል ስጦታ አድርጎልናል። ይህ ደግሞ ለዛ አካባቢ ለሚደረገው የወንጌል ስራና ከአካባቢ ወደ አካባቢ ወንጌል ለመስበክ ሚሽነሪዎች ለሚያደርጉት ጉዞ በጣም ያቀልላቸዋል፣ ትልቅ ጥቅም ነው ያለው። ለዚህ ስራ ደግሞ እንዲያግዘን ሲኤምጂም ይህንን የሞተር ስጦታ ስላደረገልን በጣም እናመሰግናለን። እግዚአብሔር ይባርካችሁ። አትሮንስ በዲጂታል አሳታሚ መስክ ላይ የተሰማራ ተቋም የመተግበሪያ ስራ መጀመሩን አስመልክቶ የጋዜጣዊ መግለጫ ሰጠ። ነሐሴ 16 ቀን 2016 ዓ.ም በተሰጠው ጋዜጣዊ መግለጫ እንደተገለጸው አትሮንስ በሚሰራው በዲጂታል አሳታሚነት መስክ ዓላማውን ለማሳካት አትሮንስ የተሰኘ የሞባይል መተግበሪያ ያዘጋጀ ሲሆን መጽሐፍትና የህትመት ውጤቶችን ተደራሽነቱን የሚያሰራጭ እንዲሁም የማንበብና የማዳመጥ መንገድን በማዘመን ጊዜና ወጪውን የሚቆጥብ የሞባይል መተግበሪያ አማራጭ አድርጎ ለማቅረብ ዝግጅቱን መጨረሱን ገልጿል። ክቡራን እንግዶቻችንና የሚዲያ አካላት በዚህ ጋዜጣዊ መግለጫ ላይ ለመገኘት ፈቃደኛ ሆናችሁ ስለታደማችሁ እናመሰግናለን። ይህ ጋዜጣዊ መግለጫ ያስፈለገው አትሮንስ የሚባል መተግበሪያ ተዘጋጅቶ ለምረቃ የተሰናዳ በመሆኑ እሱን በተመለከተ ጋዜጣዊ መግለጫ መስጠት ስላስፈለገ ነው። አትሮንስ የመጽሐፍትና ተዛማጅ ውጤቶችን በወረቀት ህትመት ተጓዳኝ በሆነ መልኩ ቀላልና ምቹ በሆነ መንገድ ከደራሲያን ለአንባቢያንና ለአድማጮች በቀለል ባለ መንገድ እንዲቀርብ ምቹ የሆነ መተግበሪያ ነው። አትሮንስ በአሳታሚነት መስክ ላይ የተሰማራ ተቋም ሲሆን መጽሐፍትና ተያያዥ የህትመት ውጤቶች ደህንነታቸውና የቅጂ መብታቸው ተጠብቆ ከወረቀት ህትመት በተጓዳኝ በዲጂታል አማራጭ ለአንባቢያን ተደራሽ እንዲሆኑ ለማስቻል ይህንን ዓላማ አድርጎ የተቋቋመ ድርጅት ነው። በተጓዳኝ መጽሐፎችና የህትመት ውጤቶች በዲጂታል አማራጭ ተደራሽ እንዲሆኑ አትሮንስ ያለማው ይሄ የተሰኘው የሞባይል መተግበሪያ ቀል እና ምቹ የሆነ በሆነ መንገድ በዲጂታል አማራጭ ለአንባቢያን መጽሐፎችን ለማቅረብ ይህን ዓላማ አድርጎ ነው የተሰራው። በተለይ በዚህ በዲጂታል ዘመን መጽሐፎች ከኢቡክ ባሻገር በድምፅም ተዘጋጅተው ከንባቡ በተጓዳኝ በተለይ የማድመጥ ምርጫቸው የሆነ ማንበብ መጽሐፍንም ማዳመጥ እንዲችሉ ይህንን አስተሳስሮ ለመስራት አቅዷል። በዚህ በመተግበሪያው መጽሐፍትና ደራሲያንን የማስተዋወቅ ስራ እንሰራለን። በተለይ ነባር ደራሲያን
ተሰጥቶ ያላቸው አዳዲስ ደራሲያን እንዲሁም አሳታሚዎችም ጭምር ስራዎቻቸውን ለአንባቢያ ማድረስ እንዲችሉ ይህን መተግበሪያ ተጠቅመን የማስታወቅ ስራ እንሰራለን። ከዚህ በተጓዳኝ መተግበሪያው ላይ አሁን እንደጠቀስኩት የደራሲያኑን ማንነት፣ አሳታሚዎቹን እንዲሁም በህትመት ዘርፍ ውስጥ ባለድርሻ የሆኑ አካላትን የማያስተዋውቅና ሊያስተሳስር የሚችል የዲጂታል ቤተ መዛግብት ለማደራጀት እቅዳለን። ስለዚህ ደራሲያኑም ስራዎቻቸውም እንዲሁም በህትመት ዘርፉ ያሉ ባለድርሻ አካላት በዚህ ውስጥ ተሳታፊ ይሆናሉ ማለት ነው። እንግዲህ ላለፈው አንድ ዓመት መተግበሪያውን ስናለማ ቆይተናል። ተጠናቋል መተግበሪያው እና የፊታችን ነሐሴ 26 2016 ዓ.ም ተመረጠ። እሁድ ከሰዓት ይመረቃል። እንዲህ በዚህ ለት አንባቢያን፣ ደራሲያን፣ አሳታሚዎች እንዲሁም ከህትመት ጋር ተያዥ በሆኑ ስራዎች ላይ የተሰማሩ ተቋማት እንደሚገኙ ተስፋ እናደርጋለን። አመሰግናለሁ። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። በመጨረሻም ከባህር ማዶ ያገኘነው ዜና እናልፋለን። በፓኪስታን ውስጥ በክርስቲያኖች ላይ ከተፈጸሙ ጥቃቶች ከአንድ ዓመት በኋላ ክርስቲያኖች የተፈጠረውን ረብሻ በተመለከተ ፍትህ እንዲሰጥ ጠየቁ። እንደ አውሮፓውያን አቆጣጠር ነሐሴ 16 ቀን 2023 ዓ.ም ከ25 በላይ አብያተ ክርስቲያናትና 85 የክርስቲያኖች መኖሪያ ቤት በሺዎች በሚቆጠሩ አክራሪዎች ዝርፊያና ጉዳት ተፈጽሞባቸዋል። ጥቃቱ በሀገር አቀፍ ደረጃ ውግዘትም አስከትሏል። በዚህም ከ300 በላይ ሰዎች በቁጥጥር ስር ውለው 12 ተጠርጣሪዎች በጸረ ሽብርተኝነት ፍርድ ቤት ችሎት እንደሚዳኙም በፓኪስታን የሚገኝ ጠበቃ አክማል ባቲ ተናግሯል። ነገር ግን አብዛኞቹ ተጠርጣሪዎች በፖሊስ ሕግ ማዛባት ምክንያት ከማረሚያ ቤት መለቀቃቸውን ባቲ ለክርስቲያን ዴይሊ ኢንተርናሽናል ሞርኒንግ ስታር ዜና ገልጿል። ጠበቃውና የፖለቲካ መሪው እንደተናገረው ለክርስቲያኖች ፍትህ መከልከሉ በፓኪስታን ህግ መንግስት ላይ አድሎ ማሳየቱንና ይህም ለክርስቲያኖች ደህንነትና ጥበቃ ዋስትና እንደሌለው ገልጿል። የፓኪስታን መንግስት አጥፊዎቹን ለፍርድ ማቅረብ ባለመቻሉ በክርስቲያኖች ላይ ለሚደርሰው ጥቃት ለመከላከል ፍላጎት እንደሌለው ያሳያል ማለቱን የዘገበው ክርስቲያን ፖስት። የተወደዳችሁ ተመልካቾቻችን ለዘረዘንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ስፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት እስክሪናችን ላይ በሚገኙ ስልክ አድራሻ እኛም ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ ኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።